تناسلن تكبراتشو يبريدو أدماتشو أشيلتون يبريدو زينا وشنا سما تشوالن زينا ومنا سما تشون يبتما سفانا تامرو غران يزاري غمبوتا سوسكن ولتشي أسرام مستام تولت زينا وشن كما سما تاچن بفيت عرست زينا وناس قدمالن يفانو ترينا وتادراوي تقاتو يغجو پارتي أمرارو چنا يتبراكتو بومب فنداتا بمغنكو ساتلاي تفزمو تقات مساني ونا بوينغ يرترا قدائي بلچغنانا مغلچاو يفرسو تاكساكم يمبتسطو التفرو تريونا امريكانا توركيا ميلونالي روچم وقتاوي زينا وچالون زرزرون نهو يه شوافانو بفاشيستو ارومو ما قزاز بامار هزب لاي يه كفتون يزر ما تفات ارمجاو قزا بس كندر نقا لمي مراه زباي قمبارنا امران لما تادق لمي درقون قسق قاسيو چلو دقاف اندالو قلصو بها ست يتكنبا برو دمسن اقالتوال يه امرا فانو اندرنت بشوائز بغنية تالافي فانو ابب مولاتو بسوسم اسكندر يامرا زباي قمبار ما قوا قوا من تكتلو دمسون بماك انبابر اندمي قاوم تدرقو يوتاو حاسة تنيام الرجان بمقاوم نقوال لامرا هزب لتامنو لهزب ሲታገል ለኖረው እስክንድር ነጋ ቀርቶ የማራን ህዝብ ለማዳን እታገላለሁ እነሳለሁ ለሚል ለየትኛውም ግለሰብ ጭምር ድጋፍ እንደሚሰጡ በመግለጽ በኦሮሞማው ፋሺስታዊ አገዛዝ እንዲጠፋ የተወሰነበት የአማራ ህዝብ ላይ ተከፈተውን የዘር ማጥፋት እርምጃ በመቃወም ሁሉም ህዝብ በጋራ እንዲመክትና እንዲነሳ ጥሪ አቅርቧል። የማራ ፋኖ አንድነት በሸዋ ህዝብ ግንኙነት ኃላፊ ከግንባር ባስተላለፈው በዚሁ ጥሪ በሁሉም አካባቢ የሚገኙ የፋኖ አባላትና እንቅስቃሴዎች ጋር በተቀናጀ መንገድ ትግሉ እንደሚያካሂዱ ድጋፍ እንደሚያደርጉም ገልጿል። አይስጥልኝ አበበ ሙላቱ ባላለሁ የአማራ ፋኖ አንድነት በሸዋ ህዝብ ግንኙነት ኃላፊ ነኝ። በዚህ ሀገር ፖለቲካ ሊቆጭ የማይገባው ነገር ፋኖ ተብለ የምትቀበለው ሞትና ስር ነው። በፍጹም እንደ ኩርድ እየጠፋላለ ህዝብ ሞትህ ጌጥህ ነው ፍርሃትህ ውርደት ነው። የተከበርከው የአማራ ህዝብ ሆይ የተከበራችሁ አገር ወዳድ ኢትዮጵያውያን ፋሽስቱ የኦሮሞማው መንግስት በአማራ ህዝብ ላይ ግልጽ የዘር ፍጅት ማወጁ ይታወቃል። በመላው አማራ ግልጽ ወረራ እየፈጸመ ይገኛል። ይህን የዘር ማጥፋትና የዘር ጭፍጨፋ ሁሉም አማራ በጋራ እንዲመክት ጥሪ ማቅረብ ወዳለሁ። ፋሽስቱ አገዛዝ የገጠመን ባውዲዮ ጋር ብቻ ለመሆኑን በመረዳት የሚለቀቁ ሐሰተኛ መረጃዎችን ስንዴውን ከንከርዳዱ በመለየት የሚጠቅመውን ብቻ እየለየ እንድወስድ እያሳሰብኩ ከዚህ ቀደም በአርቲፊሻል መረጃው አማካኝነት በትግል ጓዶቼ በመሪ ወዳጆና በበለጠ ጋሻው ላይ የሰራውን የድምጽ ቅንብርና የድምጽ ቅንብር በእኔና በበላይ መንገሻ ላይም መድገሙን እገልጻለሁ። አገዛዙ የአማራ ታጋዮች አንድነት ስላስጨነቀው ወደፊትም ተመሳሳይ ሴራ እንደሚጠነስስ በመገንዘብ የአማራ ኃይሎችን አንድነት ሊከፋፍል እንደማይችል በዚሁ አጋጣሚ መግለጽ ወዳለሁ። በፋሽስቱ ኃይል የሚታደነው ታላቁ እስክንድር ነጋ በሀገር ውስጥ የአማራ ህዝባዊ ግንባር ማቋቋሙ ይታወቃል። በመሆኑም በዚህ ሰዓት እንደ እስክንድር ነጋ አይነት የተደራጀና ለህዝብ የታመነ ሰው ቀርቶ አንድ ግለሰብ አማራን ያማራን ህዝብ አድናለሁ ብሎ ከተነሳ ድጋፍ መስጠት ያስፈልጋል በያምናለሁ። የዚህን ቆርጦ ቀጥል መንግስት ሴራ ህዝባችን ሊገነዘብና ከታጋዮቹ ጎን እንዲቆም ያሳሰብኩ በተለይም በሸዋ በጎንደር በጎጃምና በወሎ እየተዋደቁ ያሉ የህዝብ ልጆችን እንዲጠብቅና አማራዊ ግዴታውን እንዲወጣ ጥሪ አቀርባለሁ። ፋኖ አበበ ሙላቱ ከሸዋ አመሰግናለሁ። የህብረ ዶክተር መረጃ ምንጭ ነው። በአማራ ክልል ደቡብ ወሎ ዞን አማሃራ ሳይንት ወረዳን ለስብሰባ የተቀመጡ የገዢው የብልጽግና ፓርቲ አመራሮች ከተቃጣባቸው የቦምብ ጥቃት መትረፋቸው ተነገረ። የወረዳው የአስተዳደር ጽፈት ቤት ኃላፊ አቶ ሰይፉ ቦጋለም ለመገናኛ ብዙሃን በሰጡት አስተያየት በትላንትናው ማክሰኞ ግንቦት 22/2015 ዓ.ም ተዘጋጅቶ በነበረ የብልጽግና ፓርቲ የወረዳና የቀበሌ አመራሮች ድርጅታዊ ኮንፈረንስ በመካሄድ ላይ ሳለ ማነታቸው ለጊዜው ያልታወቀ ኃይሎች በወረዳው ምክር ቤት አዳራሽ የመሰብሰቢያ ክፍል ላይ በቦምብ በመወርወር በአካባቢው ፍንዳታ ቢካሄድም በሰው ላይ ጉዳት አለመድረሱን አቶ ሰይፉ ቦጋለም አረጋግጠዋል። 190 የሚደርሱ የብልጽግና ፓርቲ የወረዳና የቀበሌ አመራሮች ለሁለት ቀናት በአካሄዱ ስብሰባ ላይ የተወረወረው የእጅ ቦምብ ወደ ስብሰባው አዳራሽ በር ዘልቆም ለመግባት ከግማሽ ሜትር የተቃረበ ርቀት እንደነበረው የቦምቡ ፍንጣሪም የአዳራሹን ግንብና መስታወት ላይ ጉዳት ማድረሱም በተለይ የአዳራሹ የቆርቆሮ አጥር ከጥቅም ውጪ መሆኑን ኃላፊው አክለው ገልጸዋል። የጥቃቱ ፈጻሚዎችን ማንነትን በተመለከተ ከመግለጽ የተቆጠቡት የወረዳው ጽፈት ቤት ኃላፊው ቦምቡ የተወረወረው የአካባቢው አመራሮች ስብሰባ እያካሄዱ ባለበት ወቅት በመሆኑ የጥቃቱ ዋነኛ
ኢላማም በኮንፈረንሱ ተሳታፊዎች ላይ መሆኑን እድመጥናትን የተደረገበት ስለመሆኑም ግምት አለንም ብለዋል። ከጉዳዩ ጋር በተያዘ በተጠርጣሪነት የተያዘ ሰው ስለመኖሩ ያለመኖሩ በውል አልተገለጸም። በአማራ ክልል የተለያዩ አካባቢዎች ውስጥ በቦምብ የታገዘም ጥቃት መፈጸም እየተለመደ የመጣ መሆኑ የተስተዋለ ሲሆን በዋና ከተማ ባህር ዳር ከተማ ውስጥ በቅርቡ የባህር ዳር ከነማ እግር ኳስ ደጋፊዎች ላይ በደረሰው ጥቃት ወደ 23 የሚጠጉ ሰዎች ላይ ከባድና ቀላል ጉዳት መድረሱን መዘገባችን ይታወሳል። በስላሴ አንድነት ገዳም ከ200 በላይ በሚሆኑ መናኝና ቶች ላይ በዛሬው ዕለት የተካሄደውን የጦር ወንጀል ያማራ ህዝባዊ ግንባር በጥብቅ እንደሚያወግዝ ገለጸ። ድርጊቱን አለማቀፉ ማህበረሰብና ሲቪክ ማህበራት የመብት ተሟጋቾች እንዲያወግዙ ጥሪ አቅርበዋል። በአማራ ክልል በጎጃም ደብረ ኤልያስ ወረዳ በሚገኘው የስላሴ አንድነት ገዳም ላይ 3 ሞርታሮችን ጨምሮ በተለያዩ ከባድና የቡድን መሳሪያዎች በዛሬው ዕለት ጥቃት መፈጸሙና የፌደራል መንግስቱ ይህንን ጥቃት መከላከያ ኃይል መፈጸሙን በገዳሙ ግቢ ውስጥ ከ200 በላይ መናኝና ቶች የሚገኙበት ግቢ በሞርታር በመምታት ለጊዜው ቁጥራቸው ያልታወቀ መነኮሳት ማለቃቸውን ሌሎችም ከፍተኛ ጉዳት አስተናግደዋል። በዚህም ገዢ ኦዲድ ብልጽግና ስርዓት ከባድ የጦር ወንጀል ፈጽሟል ሲል የአማራ ህዝባዊ ግንባር ባወጣው አስቸኳይ መግለጫ ገለጸ። የጦር ወንጀል በገዳሙ መናኝና ቶች ላይ ተፈጸመው በአካባቢው የመደበኛ ስልክ ጥሪም ሆነ የኢንተርኔት አገልግሎት በማቋረጥ መሆኑን ጠቅሶ ይህ ድርጊት በአገር ውስጥም ሆነ በዓለም አቀፍ ህጎች ፍጹም የተከለከለ በመሆኑ የዓለም አቀፍ ወንጀለኞች ፍርድ ቤት ICC ጨምሮ የዓለም አቀፍ ማህበር ጉዳዩን በአጣዳፊ እንዲመለከተው እንጠይቃለን ብሏል። በጎጃም ደብረ ኤልያስ ጭፍጨፋ ሲፈጸም የቆየው የሆዲድ ብልጽግና መከላከያ ሰራዊት ዛሬ ሸበል በረንታ፣ ዲማ ጊዮርጊስ፣ የትርኖራ ወጀል አባይ፣ በመርጦ ለማርያም፣ ደብረ ወርቅና ሁዲቲና ባራ አየው መከላከያ እንዲገባ ወስኖ ተጨማሪ የጦር ወንጀል እንዲፈጸም እያደረገ እንደሚገኝ ገልጿል። በተመሳሳይ በሰሜን ሸዋ እንሳሮ ራሳ መርሃ ቤቴ ይፋት ከፍተኛ ቁጥር ያለው ሰራዊት በማሰማራት በአማራ ህዝብ ላይ ከፍተኛ የጦር ወንጀል በሆዲድ ብልጽግና የሚመራው ገዢ ስርዓት እየፈጸመ እንደሚገኝ ገልጿል። አማራ ህዝብ በሰራዊቱ እየተፈጸመበት ያለውን የጦር ወንጀል በጋራ በመሆን መመከት እንደሚገባው ጥሪ ያቀረበው የአማራ ህዝባዊ ግንባር የዓለም አቀፉ ማህበረሰብ ሚዲያዎች፣ የሲቪክ ማህበራት፣ የሰብአዊ መብት ተሟጋቾችና ሌሎች የንጹሐን ጭፍጨፋን በአጽንኦት ሊመለከቱ አይገባም ሲል የአማራ ህዝባዊ ግንባር ዛሬ ግንቦት 23 ቀን 2015 ዓ.ም ባወጣው አስቸኳይ መግለጫ ጥሪ አቅርበዋል። ይህ በእንዲህ እንዳለ የአማራን ህዝብ በኦሮሞማ አገዛዝ እያስጠቃ ይገኛል። በተላላኪነት ዛሬም ተመሳሳይ ተግባር ይፈጽማሉ ማለት ወቀሳ የሚቀርበት የዛሬው አማራ ብልጽግና ፓርቲ የትላንቱ በአዴን ከፍታችንን የምናረጋግጠው ከህግ በላይ ለመሆንና የአማራን ሰቆቃ ለማራዘም ሰላማዊ ትግልን ወደ ጎን ገፍተው አውዳሚ መንገድ የሚከተሉ ግንባርነን ባዮች አደብ በማስገዛትና ዳግም የአማራ ህዝብ አንድነት ጸር የማይሆኑበት ደረጃ ላይ በማድረስ ብቻ ነው አንድነት እንጂ ግንባር አያስፈልግም በሚል በአማራ ህዝብ ላይ እየተወሰደ ያለውን ወታደራዊ እርምጃ ህጋዊ በማስመሰል የጥቃቱ ተባባሪና አስፈጻሚ መሆኑን በድጋሚ በማህበራዊ ገጹ ባወጣው አጠር ያለ ጽሑፍ ገልጿል። የአማራ ህዝብ መሪዎች ቀውስ እየማሰነ ያለው በመላላክ ፖለቲካ ተወልደው ባደጉና የወጡበትን ህዝብ መቀበል በማይፈልጉ ብአዴናውያን ብልጽግናዎች ነው። አማራን የሚያህል ታላቅና ትልቅ ህዝብ ወክለው ሽንፈትና አንገት መድፋትን የተለማመዱ ብአዴናውያን ብልጽግናዎች ናቸው። ለመጣ ለሄዱት አገዛዦቻቸው መገዛትና መታዘዝን የለመዱት አንገት ደፊዎች፣ ተሸናፊዎችና ተላላኪዎች ብአዴን ናቸው ማለት ያወጡትን መግለጫ ተከትሎ ወቀሳ እየቀረበባቸው ይገኛል። የአማራ ህዝብ መንቀሳቀስ ይሁን ሰርቶ መብላት በይፋ ታግዶ እየተሳደደ ያለው በእነ ተመስገን ጥሩነህ፣ ይልቃል ከፋለ ስብስብ መሪነት ብአዴን ብልጽግና በመሆኑ የአማራ ህዝብ በጅምላ እየተሳደደ የአገሪቱ እስር ቤቶች የሞላው በእነ መላኩ አለበልና ብናልፍ አንዷለም ብአዴን ብልጽግና ነው። የአማራ አርሶ አደር ምርጥ ዘርና ማዳበሪያ እጦት አንገት የደፋው በእናንተ አንገት ደፊ ተላላኪዎች እንጂ ህመሙን ታመው በህይወታቸው በቆረጡ ልጆቹ አይደሉም በማለት መግለጫውን አስታኮ ወቀሳ ቀርቦበታል። ንብረትነቱ የኢትዮጵያ አየር መንገድ በሆነው ቦይንግ 737 ማክስ አውሮፕላን ህይወታቸውን ያጡ መንገደኞችም አውሮፕላኑ ከመከስከሱ በፊትም ተጓዦቹ ለደረሰባቸው መከራና ስቃይ የሚሆን ካሳም ቤተሰቦቻቸው እንዲጠይቁም ፍርድ ቤት ወሰነ። አሜሪካው ዳኛ ግንቦት 22 2015 ዓ.ም መንገደኞቹ ለደረሰባቸው ስቃይ የተጎጂ ቤተሰቦች ቦይንግም ካሳ መጠየቅ ይችላሉ ሲሉ ብያኔያቸውን አስተላልፈዋል። መንገደኞቹ ወደ ሞት እያመሩ እንደሆነ ያውቁ እንደነበረ በምክንያትም መደምደም ይቻላል ያሉት ዳኛው ጆርጅም ኦሊኖስም ቦይንግ በበኩሉ መንገደኞቹ ስቃይ ሳይደርስባቸው ነው ወዲያውኑ በአደጋው ምክንያት ህይወታቸውን ያጡትም ሲል ሲከራከር መቆየቱ መዘገባችን ይታወሳል። በበረራ ቁጥር ኢቲ 302ም ተሳፍረው የነበሩ መንገደኞችም አውሮፕላኑ ሲከሰከስ እንደሆነ ስለማወቃቸው ምክንያታዊ ማስረጃም አለ ሲሉም ዳኛው ውሳኔያቸውን አሳውቀዋል። በዚህም
بيانيم يتغوجو چو بيت سبوچ بكرم عدقاو لدرسو سكوك عنا سكاي بوينغن كاسا متأيك اندمي چلو دانيو اسرقتاو تناغروال يتغوجي تبقوچ ببقولات چو عدقاو كمدرسو بفيتم ياوروپلانو سراتنيو چم خونو تسافارو چو نكو اندنبرو ياوروپلانو يتكسكس اندهون لماوك اچو مكنيات كرككي اللوم سيلوم لفرد بيتم اسرقتاوال بالفو مقا بيتم عند ولتشي اسران عمتمرتم يتيبيا عير منغد كبولي عالماك اف ياوروپلان مارفيام ود نايروبي كمدرقو قوزو كمجمرو ከስድስት ደቂቃዎች በኋላ በቢሾፍቱ ደብረዘይትም አየር ላይ ከመከስከሱ ዓለም አቀፍ ትኩረት መሳቡና በውስጡም ከ35 የተለያዩ አገራት የተውጣጡ 157 ሰዎች ህይወታቸው ማለፉ ይታወሳል። በደብረ ኤልያስ እየተፈጸመ ያለውን ወታደራዊ ጥቃት ተከትሎ በደብረ ማርቆስ የተቃውሞ እንቅስቃሴ ተጀምሮ የሥራ ማቆም አድማ ተደርጓል። አስቸኳይ ተጨማሪ ሪለ ጎጃም ህዝብ ተላልፏል። የጠቅላይ ሚኒስትር አብይ አህመድ አገዛዝ ያሰማራው ወታደራዊ ኃይል በአማራ ክልል ጎጃም ደብረ ኤልያስ ላይ በንጹሃን ላይ ያደረሰ ያለው ወታደራዊ ጥቃትና ሊጠበቁ በሚገባቸው መንፈሳዊ ተቋማት ገዳማት ላይ ያነጣጠረ የከባድ መሳሪያ ጥቃት በመፈጸም ገዳማውያን አባቶችና መነኮሳት ላይ ግድያ እየፈጸመ ሲሆን በነዋሪዎችና ሰላማዊ ሰዎች ላይ ያደረሰ ያለውን ጥቃት ተከትሎ በአማራ ክልል ደብረ ማርቆስ ከተማ ሱቆችን በመዝጋት አገዛዙ በሰራዊቱ ስም ያሰማራው ኦነግ ጦር ባስቸኳይ ለቆንዲወጣ ጠይቀዋል። ከደብረ ማርቆስ በተጨማሪ በደጀን ቢቸና ሞጣ አማኑኤል ደምበጫ ፍኖተ ሰላም ቡሬ ዳንግላ መራዊና ሌሎችም የጎጃም አካባቢዎች ባጭር ጊዜ ውስጥ ህዝባዊን ቢተኝነት እንዲቀላቀሉ ጥሪ የቀረበ ሲሆን በደብረ ማርቆስ ዛሬ በርካታ ሱቆችና አገልግሎት መስጫዎች ተዘግቶ የነበረ ቢሆንም አንዳንድ የስራቱ አገልግሎት ሆቴሎችና ተሽከርካሪዎች የህዝብ ጥሪን ባለመቀበል የከፈቱ ሲሆን ባስቸኳይ እንዲዘጉ ይህ ማይሆን ኮነር እርምጃ እንደሚወሰድ ህዝባዊ እንቅስቃሴ አስተባባሪዎቹ ጥሪ ያቀረቡ ነው። እንዳለ ለጎጃም ህዝብ በቀረበ ተጨማሪ ጥሪ አማራ ጠሉ ስርዓት በሌሎች አማራ አጽመርስቶች በጎንደር በጎጃም ቦሎና በሸዋ ጦርነት ከፍቶ ንጹሃንን ሲጨፈጭፍ መቆየቱን በማስተዋወስ ይሁን እንጂ በሂደት ህዝቡ በአንድነት በመቆም ተጨማሪ ጥፋት እንዳያደርስ ከፍተኛ ትንቅንቅ ማድረጉን በማስተዋወስ በህዝብ ጥረት ተመትቶ የወጣው የሆዲድ ኦነግ ጦር ባለፈው ሳምንት ፊቱን ወደ ጎጃም በማዞር የጎጃምን ህዝብ በመናቅ የኦሮሞ ልዩ ኃይል አባላትን የመከላከያ ልብስ በማልበስ ደብረ ኤልያስ ወረዳ ፋኖች ያሉ በማለት ሰበብ በህዝቡና በገዳማት ላይ ጦርነት ለስድስት ተከታታይ ቀናት ማድረጉና ዛሬም አለማቋረጡን በመግለጽ ከነገ ግንቦት 24 ቀን 2015 ዓ.ም ጀምሮ ሁሉም ህዝብ ስራውን በማቆም ወደ አደባባይ በመውጣት ህዝባችን ለመጨፍጨፍ በደጀን ያለፈ ያለውን ገዳይ ቡድን መንገድ በመዝጋት ባለበት መክታት ይኖርበታል ሲሉ የትግሉ አስተባባሪዎች ጥሪ አቅርበዋል። ደብረ ኤልያስ ወረዳና በተለያዩ አካባቢዎች የገባው ገዳይ ቡድን ባስቸኳይ እንዲወጣ ማድረግ ካይበገሬው ጎጃም ህዝብ ይጠበቃል። የአካባቢ ፖሊስና ሚሊሻ በገዳማቱ ድመትና በመነኮሳት ላይ በሚደርሰው ጭፍጨፋ ምክንያት ድምጹን ሊያሰማ የወጣውን ህዝብ እንድታግዙ ለማስተጓጎል የሚሞክር ካለ ከድርጊቱ መታቀም እንዳለበትም ጥሪ ቀርበዋል። ህክምና ተቋማትና ለታየ ዳቦና የእንጀራ ሽያጭ ከሚሰጡ በስተቀር ተሽከርካሪ ሆነ ሌሎች የንግድ እንቅስቃሴዎች በተለይም የንግድ ቤቶች የመንግስት መስሪያ ቤቶች በአማራ ክልል ጎጃም ሁሉም አካባቢዎች ዝግ ሆነው እንዲቆዩ ይህንን የሚተላለፍ ወዳምና ባንዳ ግለሰብ ይሁን ድርጅት እርምጃ ይወሰድበታል ተብሏል። በጎጃም አካባቢ ለምትገኙ ጸጥታ አካላት በሙሉ ይህንን ሞት በቃኝ ብሎ በወጣ ህዝብ ላይ እጅን አነሳለሁ ብትል ያንተን ህይወትና የቤተሰቦችን ህይወት አደጋ ላይ እንደምትል አውቀ ከህዝብ ጎን እንድትቆምና አሳስባለን በማለት የትግሉ አስተባባሪዎች ጥሪ ያቀረቡ ሲሆን መላው የጎጃም ህዝብ ሁልጊዜም እጅን እየያዘ የሚያስገድልህ አመራርና የጸጥታ አካል አደብ እንዲገዛ መስራት አለብህ በማለት ከነገ ግንቦት 24 ቀን 2015 ዓ.ም ጀምሮ ተግባራዊ የሚደረግ ጥሪ ዛሬ ይፋ አድርገዋል። ይበንድ እንዳለ በአፈር ማዳበሪያ እጥረት ችግር ላይ ሆኑትና ዘር መዝራት ያልቻሉት ገበሬዎች ዛሬም አደባባይ ወጥተው በባህር ዳር ተቃውሟቸውን አሰምተዋል። የአማራ ክልል አመራሮች ማዳበሪያ በጊዜ እንዲያቀርቡና የአፈር ማዳበሪያ ከሚገባው በላይ በከፍተኛ ዋጋ የሚሸጥ ቢሆንም የማዳበሪያ እጥረት አለ፣ ማዳበሪያ እየመጣ ነው፣ ከነገ ዛሬ ይቀርባል በሚል ምክንያት ብቻ የእርሻ ወቅታችን ሊያልፍ ነው በሚል ተቃውሟቸውን በግልጽ አቅርበዋል። ገበሬዎቹ ወደ ባህር ዳር የአማራ ክልል ባለስልጣናት በአጀብ ለተቃውሞ በሚንቀሳቀሱበት ወቅት በከተማዋ ውስጥ በተሽከርካሪ የሚያልፉና ህዝቡ ከፍተኛ ድጋፍ ሰጥቷቸዋል። ከባህር ዳር በተጨማሪ ሰሞኑንም ባህር ዳርን ጨምሮ በተለያዩ የአማራ ክልል አካባቢዎች በተመሳሳይ ገበሬዎች አደባባይ የወጡ የአፈር ማዳበሪያ በአስቸኳይ እንዲቀርብላቸው ጥያቄ እያቀረቡ እንደሚገኙ ስንዘግብ ቆይተናል።
ارترام كوچ اگر بكفتن يا گنزب كميشمت ي مادابريا اقربوت لملاككم اگر بكل زدين يتتكمچ مونو تگلص سمونو لسرا گوداي ود ارترا يتگوازو ي بريكس رو چانل زگابيو اجين برير يتگنباون يتفطرو مادابريا فابريكا لمگوبنيت ادل انداگاتمو گلصوال گازيتنياو اجين بمصوام عبدور ي مادابريا ماكناونيا فابريكا وستم كبحر لاي كتلقمو ارموچنا كاسا ترف مرتوچ يتگنيو تواصوچم يتچمقم 40 شيخ لتر مادابريا بور بمامرتن لگبيام يتكففلم مونو زگبوال اند فابريكاو سراتنيوچ گلصام لارشا مرتامانت وساني يهونو يتفطرو مادابريا بقطاي 2 نا 3 عامتات وستم بايرترا وست بور 500 شيخ لتر يتفطرو مادابريا لمامرتم اندزجوم ككيميكال يممرتو ماننياون مادابرياوچن بايرترا مدر وستم يا لمتقمن اقر ميازوم تنغروال يگبرنا مادابرياوچن ያነጋገረው ጋዜጠኛው ይህ ከተፈጥሮ የሚገኘው ወይም የሚመረተው ማዳበሪያ ምርታማነትን በመጨመር ረገድ ከፍተኛ አውንታዊ አስተዋጽኦ እንዳለው ከነዚህ መካከለም የድንች ምርትን በ28% እንደሚጨምር የበርበሬ ምርታማነትን በ17% እንደሚጨምር በተለይ የአበባዎች መጠናቸውን በ20 ሴንቲሜትር እንደሚያጎለብተው የግብርና ባለሙያዎች ወይም ተመራማሪዎች አስተያየታቸው ለጋዜጠኛው አካፍለዋል። ባለማችን ላይ ካለፈው 3 አመት ወዲህ የማዳበሪያ ዋጋ በከፍተኛ ደረጃ እየጨመረ ሲሆን ለዚህ ዋንኛ ምክንያቱም ማዳበሪያ ለማምረት የሚወጣው የኃይል ወጪ ኢነርጂ ኮስት ማሻቀብ እንደዚሁም የሩሲያና የዩክሬን ጦርነትን ተከትሎ ዋንኛ የምርቱ አቅራቢ የሆነችው ሩሲያ የምራባያን ማዕቀብ ሰለባ መሆኗ ኢትዮጵያን ጨምሮ በርካታ አገራት ላይ ጉልህ ችግር መፍጠሩም ተጠቃሽም ሆኗል። በሸኔ ስም የሚደረገው ጭፍጨፋ የፖለቲካ ሴራ የተለመደ አካሄድ አደገኛና አክሳሪ ነው ሲል እናት ፓርቲ ድርጊቱን በመኮንን መግለጫ አወጣ። በጎሰኝነት ላይ ተመሰረተ የሀገረ መንግስት አወቃቀር አካል የሆነውና ባለቤት አልባ የተደረገው አዲስ አበባ ከተማ ዙሪያውን በማጠር ፊንፊኔን ሬሌቫንት እናደርጋታለን የሚለው የተጠና ፕሮጀክት ተባራይ መደረግ መጀመሩን የጠቀሰው ፓርቲው መንግስት የሸገር ከተማ ብሎ በሰየመው አካባቢ የሚኖሩ የተለያዩ ቋንቋ ተናጋሪ ኢትዮጵያውያን የማጽዳት ዘመቻ ሃይ ባይ ባይኖርም በመቶ ሺህ የሚቆጠሩ ዜጎች ቤት አልባ ናት ተመጽዋች መደረጋቸውን ገልጿል። ለባቸውን አንጠፍጥፈው ከሰሩት ቤት በማፈናቀል በማናለብኝነት ኢሰባዊ ድርጊት እየተፈጸመባቸው እንደሚገኝ ጠቅሶ ይሁነታ መንግስት ህዝብን ፍታዊ በሆነ መንገድ ከመምራትና ከማስተዳደር ይልቅ በህዝብ መከራና ሰቆቃ መሳለቅን መገለጫው አድርጎ ለመቀጠሉ ትልቅ ማሳያ ነው ብሏል። ከታሪካችን እንደምረዳው ኢትዮጵያ ህዝብ እንደርና ከተማ መስርቶ በሚኖርበት አካባቢ ሁሉ ለስጋዊ ፍላጎቱ መሟላት ከመያደርገው ሩጫ አስቀድሞ መንፈሳዊ አገልግሎቱን የሚያገኝበትና የሚያከናውንበትን አባያተ እምነት ግንባታ ቀድሞ የሚሰራ መሆኑን ጠቅሶ ፊንፊኔን ሬሌቫንት ለማድረግ የታለመው የሸገር ከተማ ግንባታም እስካሁን በተከናወነው የማፍረስ ስራ ህዝብ ሙስሊሙ የሚገለገልበት 19 መስጊዶች እንዲፈርሱ መደረጋቸውን ጠቅሷል። በመስጊዶች መፍረስ ምክንያት ህዝብ ሙስሊሙ ተቃውሞን በሰላማዊ መንገድ ለመግለጽ በወጣበት የአርብ ጁማ ሰላት ላይ የመንግስት ጸጥታ ኃይሎች በወሰዱት ያህል እርምጃ ብዙዎች ለአካል ጉዳት የተዳረጉ ሲሆን ባለን መረጃ 3 ሰዎች ህይወታቸው አልፏል። በሌላ በኩል ከአርብ ግንቦት 18 ቀን 2015 ጀምሮ ጎጃም ደብረ ኤልያስ በሚገኘው የቅድስ ሲገዳም አከባቢ በከባድ መሳሪያ የተደገፈ ጥቃት እየተካሄደ እንዳለና በዚህም ጥቃት በገዳሙ የሚገኙ መናንያን እንደተገደሉ ፓርቲያችን ያገኘው መረጃ ያመለክታል ሲል ድርጊቱን አውግዟል። በተመሳሳይ ወቅት ባርሲ ሀገረ ስብከት በጥይ ወረዳ በጨፌ ሚሶማ ቀበሌ ገበሬ ማህበር ካሶሳ ከተማ በቅርብ ርቀት በሚገኘው በዴራ አማኑኤል አጥቢያ ቤተክርስቲያን ግንቦት 20 ቀን 2015 ዓ.ም ተረት ምሽት ላይ ኦርቶዶክስ ሃይማኖት ካህናት ምዕመናን በታጣቂዎች በተሰነዘረ ጥቃት ዘግናኝ ጭፍጨፋ ግድያ ተፈጽሞባቸዋል። የኦርቶዶክስ ሃይማኖት አባቶችና ምዕመናን በታጣቂ ቡድን ዘግናኝ ጭፍጨፋ ሲደረግባቸው ይህ የመጀመሪያ አይደለም። እስከ ቅርብ ጊዜ ድረስ በወለጋ ምድር የተከናወነው ጅምላ ጭፍጨፋ የዚሁ ኢሰባዊ ድርጊት አንድ ማሳያ ነው። በሚያሳዝን ሁኔታ ህዝባችን በመንግስት ቸልተኝነት ሞትን በየለቱ እንዲል ለማመድ ተፈርዶበታል በማለት ድርጊቱን ኮንኗል። መንግስት ሞትና ጅምላ ጭፍጨፋ ለዜና እንኳን እንዳይበቃ ጉዳዩን በማፈን ያይኔን ግንባር ያድርገው ጉዞውን ከተያዘው ሰንብቷል ያለው ፓርቲው በማይታረም እኩይ ባህሪ በመጠመዱ ምክንያትም ህዝባችን የንጹሃን ዜጎች ሞት ስደትና መከራ ማብቂያውን አፍቆታል። ናት ፓርቲ የእምነት ተቋማት ማህበረሰባችንን አጽንተው የቆሙ የማንነታችን መገለጫ እንደሆነ የሚያምን ሲሆን በአብያተ እምነትና አገልግሎቶች ላይ የሚቃጣ መንግስታዊም ሆነ ቡድናዊ ጥቃት በማንነታችን ላይ የተቃጣ ጥቃት እንደሆነና በየትኛውም ስፍርት ሀገር ልትታገሰው የሚገባ ተግባር እንዳልሆነ በጽኑ እናምናለን በማለት ድርጊቱን ተቃውሟል። የኦሮሚያ ብሔራዊ ክልላዊ መንግስት በሸገር ከተማ ስም እያከናወነ ያለውን አፍራሽ ተግባር ባስቸኳይ እንዲያቆም ለደረሱ ድመቶችና መፈናቀሎች ተጠያቂነት እንዲኖር ጠይቋል። መንግስት በደብረ ኤልያስ በቅድስ
ስላሴ ገዳማ አካባቢ ጀምረውን በከባድ መሳሪያ የታገዘ መጠነ ሰፊ ጥቃት ባስቸኳይ በማቆም ለተፈጸመው ግድያና ለወደሙ ንዋያተ ቅድሳት ተጠያቂነት እንዲኖር ስለ ጥቃቱ ሁኔታ ለእምነቱ ተከታዮች ማብራሪያ እንዲሰጥ እንዲሁም የተስተዋሉ ችግሮች ካሉም በሰላማዊ መንገድ ብቻ እንዲፈቱ እናሳስባለን ብለዋል። መንግስቲም የህዝብን ጥያቄ በኃይል ሳይሆን በሰለጠነ መልኩ ምላሽ መስጠትን መርህ እንዲያደርግና ህይወታቸው ያለፈና ያካል ጉዳት የደረሰባቸው ወገኖቻችን የደረሰባቸው ጉዳት ባስቸኳይ ተጣርቶ ፍትህ እንዲያገኙ እናሳስባለን ብለዋል። እናት ፓርቲ የሸኔ ኃይል የንጹሃን ጅምላ ጭፍጨፋ ማዕከል ያደረገው የገዢው መንግስት አካላት የተለመደ የሥራ ፖለቲካ አካሄድ አደገኛና አክሳሪ በመሆኑ አፋጣኝ መፍትሄና እርምት እንደሚያስፈልግ በድጋሚ አጽንኦት ሰንቶ እንደሚያሳስብ ገልጿል። አሁንም ቢሆን መንግስት ራሱን ገምግሞና መዋቅሩን አርሞ ለፍትህ በመቆም የጥላቻ ፖለቲካ ቁማርተኞችን ለፍርድ እንዲያቀርብ እናሳስባለን ሲል ጥሪ አቅርቧል። የኦሮሞማ አገዛዝን የጥፋት ፕሮጀክት ለማስፈጸም በሽፋን ያገለግላል የሚባለው ገዢው ብልጽግና ፓርቲ ፍላጎታቸውን በኃይል ለማሳካት የሚጥሩ ጽንፈኛ አካላት ፈትነውኛል ሲል የጉባኤውን መጠናቀቅ አስታኮ መግለጫ ሰጠ። አገሪቱን በስርዓቱ መምራት አልቻለም። የኦሮሞማ አገዛዝ የጥፋት ፕሮጀክትን ለማሳካት ህዋትና በአብይ አህመድ የሚመራው የኦሮሞ ብልጽግና ፓርቲ ሁለት ሀገር ለመፍጠር የሚያደርጉትን እንቅስቃሴ በአገራዊ ሽፋንነት ለማስቀጠል ይንቀሳቀሳል የሚባለው ገዢው ፓርቲ ለሁለት ቀናት ያደረገውን ስብሰባ ሲያጠናቅቅ በሰጠው መግለጫ አስቀድሞ ስብሰባውን በተመለከተ ሲቀርቡ የነበሩ መረጃዎችን የሚያጠናክር መግለጫ ሰጥቷል። ፍላጎታቸውን በኃይል ለማሳካት የሚጠሩ ጽንፈኛ አካላት በእጅጉ ፈትነውኛል ብለዋል። አገሪቱን መምራት አልቻለም የተባለው ገዢው ብልጽግና ፓርቲ የነጠላ ቡድናዊ ፍላጎታቸውን በኃይል ለማሳካት የሚጠሩ ጽንፈኛ የሆኑ በማለት የወነጀላቸውን ኃይሎች በነጻነት አስተዳደርና አጠቃቀም መካከል ሚዛን ለማስጠበቅ በሚደረግ ጥረት ረገድ ፈተናና ጉድለት ገጥሞኛል ያለ ሲሆን ለሁለት ቀናት አደረግኩት ያለው መደበኛ ስብሰባ አስታኮ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ምክትል ፕሬዚዳንት አደም ፋራ ዛሬ ግንቦት 23 ቀን 2013 ዓ.ም በሰጡት መግለጫ ላይ ጠቅሰዋል። በደቡብ አፍሪካ ፕሪቶሪያ የተደረገውን ስምምነት በህዋትና በገዢው ብልጽግና ፓርቲ ብቻ እንዲካሄድና በጦርነቱ የተሳተፉ ወገኖች እንዳይካተቱ በተለይም አማራና አፋርን ያገለለ መሆኑ ወቀሳ ሲያስከትል የነበረ ሲሆን በአሁኑ ወቅትም የህዋት ፍላጎትን ለማሳካት ወልቃይትና ራያን በጉልበት ለመስጠት በአማራ ላይ ትጥቅ ለማስፈታት የከፈተውን ጦርነት አስታኮ በስብሰባው ላይ እንደሚዋይ መረጃዎች ሲወጡ የነበረ ይህንኑ የሚያጠናክር መግለጫ የፓርቲው ምክትል ፕሬዚዳንት ሰጥተዋል። ባለፉት ወራት የነጠላ ቡድናዊ ፍላጎታቸውን በኃይል ለማሳካት ፍላጎት ያላቸው የሚጥሩ አካላት በተለይ ጽንፈኛ የሆኑ አካላት ሀገራዊ አንድነታችንን በህብረ ብሔራዊ መሰረት ላይ በጽኑ እንዳንገነባ እጅጉኑ ፈትነውናል በማለት ፓርቲው ያጋጠሙ ፈተናዎች ለመሻገር የተለያዩ ስራዎችን ሰርቻለሁ በማለት ይሄ ነው ብለው ያልጠቀሷቸውን ስራዎች በተመለከተ ተናግረዋል። ገዢው ፓርቲ ሌላው በችግርነት ያነሳው በነጻነት አስተዳደርና አጠቃቀም መካከል ያለው ሚዛን ማስጠበቅ ፓርቲያችን ለነጻነት ትልቅ ቦታ የሚሰጥ ነው፣ በቀጣይም ያንን አጠናክሮ መቀጠል ይፈልጋል በማለት ገዢው ብልጽግና ፓርቲ ግዴታቸውን በአግባቡ የሚወጡበት ሁኔታ መፍጠር ይጠይቃል በማለት የፌዴራል ስርዓት የሚባለው በስም የቀረና የኦሮሞ ብልጽግና ፓርቲን በበላይነት ለማስቀጠል የሚደረገው እንቅስቃሴ በክልሎች በኩል ያለው ጣልቃ ገብነት በቅሬታ ሲቀርብ የነበረበትን በተመለከተ ምላሽ ሳይሰጡ ቀርተዋል። ዜጎች የተለያዩ ቡድኖች የነጻነት መብታቸውን ለመጠቀም በሚያደርጉት ጥረት የሌሎች ግለሰቦችና ቡድኖችን ነጻነት መጋፋት የለባቸውም፣ መብታቸውን ሊነኩ አይገባም። ከዚህ አንጻር በነጻነት አጠቃቀምና አስተዳደር መካከል ሚዛን መጠበቅ ያስፈልጋል በማለት በሰላማዊ መንገድ ድምጻቸውን ለማሰማት በሞከሩ ዜጎች ላይ ጭምር የጥይት ምላሽ የሚሰጠው ገዢው ፓርቲ በነጻነት አጠቃቀምና አስተዳደር መካከል ሚዛን ሊጠበቅ ይገባል ብለዋል። ምክትል ፕሬዚዳንቱ ያግለጹ እንጂ ገዢው ብልጽግና ፓርቲ በህወሓት የበላይነት ቁጥጥር ስር በነበረው ኢህአዴግ ወቅት ይደረግ እንደነበረው ህወሓት አማራን ነፍጠኛ በማለት በመፈረጅ ለማጥቃት እንደተንቀሳቀሰ ሁሉ አብይ አህመድ የሚመራው ገዢው ብልጽግና ፓርቲም የኦሮሞ ብልጽግና ፓርቲን የበላይነትና የጥፋት ፍላጎት ለማሳካት አማራን ጽንፈኛ በሚል ታፔላ በመለጠፍ ለማጥቃት እየተንቀሳቀሰ መሆኑ ተደጋግሞ ሲጠቀስ ቆይቷል። ይህ በእንዲህ እንዳለ ታዋቂው አርቲስት ይሁኔ በላይ በነገው ዕለት ሊለቅ የነበረውን ነጠላ ዜማ አስታኮ ከህዝብ የደረሰውን አስተያየት መሰረት ማድረግ በነገው ዕለት ሊለቀቅ የነበረው አዲስ ነጠላ ዜማዬን በተመለከተ የሰጣችሁኝን ምላሽ ውሳኔን ቆም ብዬ እንድቃኝ አስገድዶኛል። መነሻዬም መድረሻዬም ህዝብና ህዝብ ነውና የህዝብን ስሜት አከብራለሁ። ከቅን መንፈስ የመነጨ ሀሳብ ቢሆንም ስለ ህዝብ ክብር ስል ነጠላ ዜማውን ላለመልቀቅ መወሰኔን በአክብሮት እገልጻለሁ ማለት አስታውቋል። በአሁኑ ወቅት ህዝብ መከራ እየደረሰበት ዜጎች በገዛ ሀገራቸው ተዋራጅና ተሳዳጅ እየሆኑ በማንነታቸው ሳቢያ የዘር ማጥፋት እየተፈጸመባቸው ኢትዮጵያ የሚል ነጠላ ዜማ አያስፈልገንም የሚሉ ቅሬታዎችና አስተያየቶችም ሲቀርቡለት ነበር።
كزيك قدم كفتنو درشو هاي الغار يتدرسو يتوكساكم سمنتوش بتدقاقامي تتسوال يميل ونجلايا قربو يسودان مكلاكيا سراويتم كتوكساكم ويتو راسو مغللون قلسم يفتنو درش خايلون يتوكساكم سمنتوشن بمتاسم يكسسو يسودان طورم بسلام نغقرو تساتافي آنهون مالتاتشون يدبلوماتيك منچوشن قلسو يفرنسايو آجانس فرانس بريسم زقبوالم كزيك قدم بتدرسو يأجر قزيم يتوكساكم سمنت مسارتم يفتنو درشو خايل كوسبيتالو ጭና ከመኖሪያ ህንጻዎች ለቀው እንዲወጡ የሚደነግግ ቢሆንም አንዱም ተግባራይ አለመደረጉን ገልጿል። የቶክሳቁም ስምነቱ በተደጋጋሚ በመጣሳቸው ጦሩም እዚህ ውሳኔ ላይ እንዲደርስም ስማቸውን እንዳይገለጽ እየጠየቁ የመንግስት ባለስልጣን ለኤፍፒ መግነጋራቸውም ተዘግቧል። ለሰባይ እርዳታ ተደራሽ ይደረጋል ተብሎ ከነበረው የቶክሳቁም ስምነቱም ጦሩ ራሱን ማግለሉን ሮይተርስ የዜና አገልግሎትም የሱዳን ዲፕሎማቲክ ምንጮችን ዋቢ በማድረግ ዛሬ ዘግቧል። በሱዳን ጦር መሪ አብ ጀነራል አብዱል ፈታህ አልቡርሃማን እና የፈጥኖ ደራሹ ሐላፊው ጀነራል መሐመድ ሐዳን ደጋሎ ወይም ሐሚቲ መካከል ጦርነቱ የተቀሰቀሰው ባለፈው ሚያዝያ 7 2015 ዓ.ም ሲሆን የሚሊዮኖች ህይወትም ስጋት ውስጥ በገባበት በዚህ ግጭት መሃል ሁለቱ ጀነራሎች በባላንጣነትም በጽንፍ ስፍራም ተፋጠው እንደሚገኙም ታውቋል። የሱዳን ጦርም ሆነ የፈጥኖ ደራሽ ኃይሉ ጦሩም ራሱን ስለማግለሉም በይፋም የሰጡት አስተያየት ለጊዜው የለም። ሁለቱም ተፋላሚ ኃይሎችም እያሽማገሉ ያሉት የአሜሪካና የሳውዲ አረቢያም ሁለቱ ወገኖችም የሰባይ ቶክስ አቁም ስምነቱን በአምስት ቀናት ለማራዘም መስማማታቸውን በትላንት ወዲያ መግለጻቸው ይታወሳል። በአፋር ክልል ለወታደራዊ ካምፕ ግፍስር ላይ ከመገኙት 839 የመከላከያ መልስ ያማራ ፋኖ አማራሮችና አባላት መካከል 96ቱ ክሳቸው ተቋርጦ ተፈተዋል። በውሎ አበልና በተልኮ ተፈጽማላችሁ ስም አግባብተው እንደወሰዷቸውና በርሃብና በጥይት የሞቱ እንዳሉም ገልጸዋል። በአማራ ክልል ህግ ማስከበር በሚል ሽፋን ከግንቦት 3 ቀን 2014 ዓ.ም ጀምሮ ወደ አፋር ክልል ለአብርሃ በሚገኝ ወታደራዊ ካምፕ ግፍስር ላይ የቆዩ ከ1400 በላይ ሲሆኑ የ96ቱ ክስ ተቋርጦ መፈታታቸውን አሚማዛሬ መረጃዎቹን ጠቅሶ ዘግቧል። አማራነት ፋኖነት ያሸንፋል ለሚሉ ተፈጆች በአካባቢው ተላላኪ የጸጥታ አካላት በ600 ብር የውሎ አበል ክፍያና እየታለሉ ጭምር ታፍነው ወደ አፋር ክልል ለአብርሃ ወታደራዊ ካምፕ የተወሰዱ መሆኑን ገልጸው ከመከላከያ ከመካከላቸው የአማራ ልዩ ኃይል አባላት የፖሊስ የሚሊሻ አባላት እንዲሁም ሲቪሎች ከወራት በፊት መፈታታቸውን የገለጹት የግፍስረኞች የቀሩት 839 እንደነበር ገልጸዋል። ከግንቦት 21 ቀን 2015 ጀምሮ 96 የሚሆኑት የመከላከያ መልስ የፋኖ አማራሮችና አባላት ክሳቸው ተቋርጧል በሚል የመፍቻ ደብዳቤ ተሰጣቸው መሆኑን ገልጸው ነገር ግን ከኛ በምንም መልኩ በማይለዩት 723 በሚሆኑት ላይ በጅምላ የ5ና የ6 አመት ፍርድ በመስጠት ከኛ ነጥለው ማስቀረታቸው በጅጉ አሳስቦናል በማለት የቀሩት ላይ ደረሰውንም አጋልጧል። ቀሪዎቹ 723ቱ ልክ እንደኛ ካማራነት ከፋኖነት ካርበኝነት ውጪ አንድም ወንጀል አልሰሩም ባስቸኳይ ከግፍስር እንዲፈቱ እንጠይቃለን ብለዋል። የከፊሎቹ መፈታቱልንም ፈተናል በሚል ለማጭበርበር ሊሆን ስለሚችል ህዝቡ እነቱን አውቆ ገና 723 የአማራነት እስረኞች በአፋር በረሃ ውስጥ እንደሚገኙ ገልጸዋል። በዚሁ በረሃው የታሰሩት በረሃብና በአስቸጋሪ ያየር ሁኔታ ለከፋ ጉዳት መዳረጋቸውን ከዚህ ቀደም መረጃዎች ጠቅሰን የዘገብን ሲሆን አሚማናጋግራቸው ተፈቾች እንደገለጹትም ካሁን ቀደም በረሃብና በህክምና ጦት 12 ፋኖች መሞታቸውን መስከረም 5 ቀን 2015 ዓ.ም ለማምለጥ ሙከራ ያደረጉ አራት ፋኖችን ይዘው ክፉኛ ሲያሰቃዩ ተውባካቹ በሚል እስረኛው በመማጸኑ ተኩስ ተከፍቶ 3 ሲገደሉ 8 መቁሰላቸውንም ገልጸዋል። ድምጽ ለሆናችሁ ሁሉ ከፍተኛ ምስጋና ያቀርቡ ተፈቾቹ አሁንም ከተፈቱትና ከቀሩ የግፍ እስረኞች ጎን እንድትቆሙ ሲሉ ወገናዊ ጥሪያቸውን አቅርበዋል። ይበንድ እንዳለ በአማራ ክልል የተለያዩ አካባቢዎች አስቀድሞ የጠቅላይ ሚኒስትሩ አገዛዝ ይፋ ጦርነት ከመጀመሩም በፊት ህግ ማስከበር በሚል በዘመቻ ያሰራቸው የፋኖ አባላት ህዝቡ ታግሎ እንዲያስፈታቸው በተለያዩ ቦታዎች ጥሪ እየቀረበ መሆኑ ታውቋል። በአማራ ክልል ባህር ዳርና በፌደራል መንግስት የሚገኙ የአማራ ብልጽግና ፓርቲ አመራሮች የጠቅላይ ሚኒስትሩን ያፈና አገዛዝ ተግባራዊ ለማድረግ አስቀድሞ ህግ በማስከበር በሚል ሽፋን ያሰሯቸው የፋኖ አባላትን ወደ ተለያዩ ማጎሪያ ካምፖችና እስር ቤቶች ውስጥ ያጎሩ ሲሆን ነዚህን ደረጃ በደረጃ ማሰራቸውን አጠናቀው ወደ ልዩ ኃይል ማፍረስ እርምጃ መግባታቸው ተደጋግሞ ሲጠቀስ ቆይቷል። ለኤርትራ ድንበር በሚቀርበው በአፋር ክልል ሱላ ወታደራዊ ካምፕ ውስጥ አስረው የሚገኙትን በተመለከተም በአስቸጋሪ ሁኔታ ላይ መሆናቸውን ህዝቡ ድምጽ ሊሆናቸው እንደሚገባ ከዚህ ቀደም መረጃዎቹን ጠቅሰን መዘገባችን አይዘነጋም።
በኦሮሚያ ክልል አዲስ አበባ አቅራቢያ ገላን ከተማ በሚገኘው ወታደራዊ ካምፕ በአፈና የቆዩን 38 ግለሰቦች ጥፍር መነቀልን ጨምሮ የደረሰባቸውን ኢሰባዊ አያያዝና አሰቃቂ ምርመራ በተመለከተ ለፍርድ ቤት ተናገሩ። በህቡ ተደራጅታችሁ በአዲስ አበባ ከተማ ውስጥ የተንቀሳቀሳችሁ ነው አማራ ክልል ድረስ አደረጃጀት ዝርግታችሁ ሁከትና ብጥብጥ ቀስቅሳችኋል ማነው መሪያችሁ በሚል በጦር መሳሪያ በማስፈራራትና ከፍተኛ የሆነ አካላዊና ስነ ልቦናዊ ጥቃት በመፈጸም አሰቃይተውናል የሚሉ በሶስት መዝገብ የተከፈሉ 38 ግለሰቦች ከግንቦት 18 ቀን እስከ ትላንት ግንቦት 22 ቀን 2013 ዓ.ም ተብረት ፍርድ ቤት ቀርበው ለሶስት ተከታታይ ቀናት የደረሰባቸውን ግፍ ጭምር የታገሉ በፍርድ ቤት ለማስረዳት ሞክረዋል። በፍርድ ቤቱ በችሎት የተገኘችው ጋዜጠኛ ማዛ ማህመድ የሰማችሁን ባትናገር ይህልና እዳ እንደሚሆንባት በመግለጽ እስረኞቹ የደረሰባቸውን ግፍና የስነ ልቦና ጫና ለማስከተል ይሰድቧቸው የነበሩትን አጋልጣለች። ጠበቃ ሰለሞንና ጠበቃ ቴድሮስ በግፍ በአማራነታቸው ከተለያዩ ቦታዎች በተለያየ ኃላፊነት ደረጃ ላይ የሚገኙ ተሰብስበው ከታሰሩ በኋላ በጋራ አድመው ለአመጽ እንደተንቀሳቀሱ ተደርጎ የቀረበ ቢሆንም በፍርድ ቤት ብዙዎቹ እርስ በርስ እንኳን የሚተዋወቁ እንዳልሆነ የታሰሩት በአማራ ማንነታቸው መሆኑ ግልጽ እርምጃ መሆኑ ተገልጿል። ጠበቃ ሰለሞን ገዛኝና ጠበቃ ቴድሮስ ወልደ ሚካኤልን መሰረት ያደረጉ በግፍ እስረኞቹ ላይ ተወሰደውን በፍርድ ቤት የተናገሩትን በተመለከተ የሰብአዊ መብት ጥሰቱ በእጅጉ የሚረብሻቸውና በጥሩ ስሜት ላይ አለመሆናቸውን ገልጸው በእስረኞቹ ላይ ደረሱትን ሲሰሙ የመከፋት ስሜቱ በዳኞች ላይም እንደነበር ተገልጿል። እጁን በጥይት የተመታ፣ ኩላሊቱን የተመታ፣ አንገቱን በከስክስ የተረገጠ፣ በመሳሪያና በዱላ የተደበደበ፣ ምግብ እንዳያገኝ ለቀናት የተከለከለ፣ ሌሎችም ከባድ ወንጀል መፈጸማቸውን የገለጹ ሲሆን ጋዜጠኛ ማዛ ማህመድ በበኩሏ በፒንሳ ጭምር ጥፍራቸው የተነቀለ በፍርድ ቤት ቀርበው ሲናገሩ መስማቷና ማየቷን ገልጻለች። በእስረኞቹ ላይ በድብቅ እስር ቤቶች የተፈጸሙት ኢሰባዊ አያያዞችና ጥቃቶችን የጠቅላይ ሚኒስትሩ አገዛዝ የደረሰበትን አሳፋሪ ደረጃ ያሳያል የሚሉ ሲሆን ይሄው ጉዳይ ተገቢው ትኩረት አግኝቶ በዓለም አቀፍ ደረጃ ጭምር ሰፊ ዘመቻና ተቃውሞ ሊካሄድበት እንደሚገባም ጥሪ እየቀረበ ነው። ናገሩት በማን እንገላችኋል ምን ታመጣላችሁ እየተባልን የመጣ እዚህ ብገላችሁና ሬሳችሁን ብንጥል ማንም የሚደርስላችሁ የለም። የት ያውቃችሁ የት እንዳላችሁ አይታወቅም። ደግሞ ልክ ናቸው። ቤተሰብ የት እንዳሉ አይታወቅም ከማለት ውጭ ምንም ያደረገው ነገር ስላለ ማንነት ተኮር ስድብ ያልደረሰበት የለም። ሁሉም 38ቱም የሚናገሩት ይሄ 38ቱም በተመሳሳይ መልኩ የሚናገሩት በማንነታቸው ምክንያት እንደሚሰደቡ ጊዜው የኛ ነው የሚሉ ማማራ ደግሞ የትም አይደርስም ማማራ ሽንታ የታባታችሁ እንደምትገቡ እናያችኋለን ምን እንደምታመጡ እናያችኋለን እየተባለን በየቀኑ በአጣናና በ ፖሊስ ጎማ ስንደበደብ ይከረምን ምንድነው ኮንቴነር ውስጥ የታሰርን የት እንዳለን ማናቀው የባቡር ድምጽ አንዳንዶቹ የት ነበራችሁ ብለው ጠበቆቻቸው ውስጥ ጠይቋቸው ምንም ማናቀ የባቡር ድምጽ ብቻ ይሰማናል የሚል ይሄን ግን ግርድፉ ሐሳብ እዛው ፍርድ ቤት ውስጥ ተገኝቼ የሰማሁት ነው። ከጠበቆቻቸው ጋር ያወሩት ለአደባባይ ሊናገሩ የሚያፈሩት የሚፈሩት ምን እንደደረሰባቸው አናቀ እውነት ለመናገር ያንን መገመት ይከብደኛል። ይሄን አለመናገር ደግሞ ለኔ የህሊና ጥያቄ ነው። ሰምቻለሁ በጆሮዬ በአይኔ አይቻለሁ የደረሰባቸውን የተነቀለ ጥፍራቸውን የተደበደበ ሰውነታቸውን የጠቆረ ፊታቸውን ለመናገር መተንፈስ ያቅታቸው በአይኔ አይቻለሁ። ሌሎቹ ማለት ነው 38ቱም በአጣናና በጎማ ድብደባ ኖርማል እምንነው እዚህ ጠይቋችሁ ለምን ነበር የሚደበድቧችሁ ከማን ጋር ነው የሚሰሩት ጥጋባኞች የተባለ የሚገርም ነገር 38ቱም አይተዋወቁ አላቃቸውም የሚል ብዙ ነው ያለው ሰሚ ስለሌላቸው እንጂ እናላቃቸው። ይህ ብሬ ዶክተር መረጃ ምንጭ ነው። ሰሞኑን በርካታ ወታደሮቻቸው ከሶማሊያው ታጣቂ ቡድን አልሸባብ ብርቱ ጥቃት የደረሰባቸው የኡጋንዳው የጦር አዛዥ ወታደሮቹ በመጀመሪያ ራሳቸውን ከፍርሃት ነጻ እንዲያወጡ አሳሰቡ። በአወዛጋቢው የፕሬዝዳንት ሙሴቪኒ ልጅ በሌተና ጀነራል ማሁዚ የተተኩት የኡጋንዳው የእግረኛ ሰራዊት ኮማንደር ቺፍ እየመሩት የሚገኙት ሜጀር ጀነራል ኮጋጂ ማጁጋ ባለፈው አርብ የአልሸባብ ታጣቂዎች ከመዲናይቱ መቃደሾ ደቡባዊ ምዕራብ አቅጣጫ 130 ኪሎ ሜትር በሚገኘው የኡጋንዳ የሰላም አስከባሪዎች የጦር ካምፕ ላይ ባደረሱት ጥቃት ከ130 በላይ ወታደሮች መገደላቸውን አልሸባብ ገልጿል። ጥቃቱ መድረሱን ያረጋገጡት ፕሬዝዳንት ሙሴቪኒ ግን ቁጥሩን ከመናገር ተቆጥበዋል። የአልሸባብ አጥፍቶ ጠፊዎች በተሽከርካሪዎች ታጅበው ከኡጋንዳ ወታደሮች ወታደራዊ ቤዝም ሰርገው በመግባት ባደረሱት ጥቃት ዙሪያ የመስክ ምርመራ ለማድረግ ወደ ሶማሊያ የተጓዙት ኮማንደር ኢንቺፉ ጄኔራል ኩጂጊ ወታደሮቻቸውን ፍራትን አስወግደዋል ዳቹ
فرد آمانم کفت آن و تادر لمون مکرم تیل میام مکرچون لو تادر چاچو مست تاچوم تاوقالم موتیم تام فرات یسولیج بحری ایدل مالت ایدل میاروتم دی اوگاندا و تادر کماندر اینچیفم میاونن نام تلکون تنگکوی میاک و تادر فراتن تقطات رو بهت علاطله فت آن نوستن ارمجام لیوستم یک جبل بلوالم به مچ اوسانیور مچ ارشام یوگاندا یتیپیم یبروندی جبوتی و تمرم وله خود تشیه سلام اسکباریت اور سومالی لکویوتال به مچ خود تشیه خیرات اروپا کوتاتر آتک علی تورم که سومالی لک التبلو به آفریکا برت بتوسن بت ماجستم آل شباب بکرم و تدرای بزو یه تاچینیا و شبلی کل لادر رسو تکاتم ی آفریکا برت به سومالی و تدرشگار به مبرم به سامن تو مجمره لای با کهروت یه ملسو تکاتم برکاتا آل شباب تاک اچ مدام سساتچون آل شباب که اوگاندا و تدرشی در رفاتچون بذاتی آل لچو یه تورم سرایچن ماس ملسون استاوکوال. یا ترک مرچا تکتلو بسیگات یا تنساو گودداین استاکو امریکا کو امانی فادرگش ترکیه سویدین یعنی تو اول مونت یا که بافاتا یندی تاز ادک اساس والیچ یا ترکو پریزدانت اردوان ممرت اچو یفا کون بوالا یا میستو استایتو چلای یا نیتو یا سویدین اول نت گودداین اندوت یا کس یا برابیونم یا امریکاو چو گودداین منسٹر انتونی بلینکن ترکیه سویدین یعنی تون مکلاکل تی یا که بافاتا یندی تاز ادک سیلو اساس بوال منسٹرو یا نوردی کاغرات یا ترکن تکاوم بمردات اسفل لاغیون ارمجامو سدا چون گلسو بلینکن یا بایدن استرادر یا ترکن یا سویدنن یا نیتو عبال ادرگای ماچ ده گودای لانکارا کمی درگو یا ایف آسراس دست اوروپلانشی یا چگار یا زالی میلون حساب ودک مادرگا چو تکسوال امریکاو چو گودای منسٹر پریزدان جو بایدن گودایو گرنینت اندالو کگلسو کاندکن که سویدن تکرای منسٹر گار بمون بسویدن بگارا بسطو تمگل چا سویدن کاملی اگماش بفیت کمی درگو یا نیتو سبسوا بفیت عبال نتوان دی سرکن ده میسرو گلسوال بلینکن گیزیو آهون نو لالا مفتن منم مکنیاتی اللم سیلو بزیو گازتا امگلچ علای تناگروال. بلینکن ترک تگبی هونو سگاتو چین منساتو انا نزین سگاتو چ فنلاند نا سویدن مکرفات چون تناگرو سویدن اینی تو عبالی مادرگو هیرت بمچ اوچو سامنتا تیفت سمال بلو اندمی تبکم تناگروال. داگم یه تمرتوت اردوان قدم سیل سلطا اللہ بنا برو بتوقتم سویدن نا فنلاند یعنی تو عبال لمحون متو سلاسا شبرتنگو چنا سال فولیست انی گبالی عروسیون که فنلاند گا اللہ چون چگر فتو فنلاند یعنی تو عبال لمک علاقل فکاری ست انی تسیون یہ سویدن گدائی زاریم بیت یا که تنسانو یہ ترک پارلما یا گراتون یا بالنت یا که اندیاز ادکو کدمونی تاون یا سکمتوت پریزدانت رسیب طایب اردوان سویدن شبرتنگو چنا سال فا اندیت ست دگاگ موسیت ایکو مکوی تا چوائی زنگام اگراتو شبرتنگو چنا سال فو کالستو با پارلاما چن یا گریتون یعنی تو عبالنت یا که انناس ادکم مالتا چون که زیک ادم روی ترستک سویز اگب سیون بطلی سویدن ترک با شبرتنگینات یفرج اچا چون یک کرد تا تاکیوچ با تملکت گلیس علاقو امندتیز پریزدانتو سیاسا سبو کوئی توال ترکو پریزدان تاسک ادمو ایزوت یعنی براواقو اما چون مسال تادرگو فنلاند پولیتیکنیو یست چون مثل بستوکول زک زکای ازو سویچ با کاریوت متنیه تکامو سلف مکنیات ترک به درگی تو تبساجتا یه سویدن امباساد دران سکمت رات مدرسوی زنگام بانکوارا گوبینیت لیا درگوی نبروت یه سویدن پارلام آفه گوبای اندریس نورلن گوزو مسترزوم ایتا وکال یه نیتو اول انداتون به ترک با کلی هون تالاگه نیچو سویدن تکرای منسٹر نیتو لما کلاکل انکفاتون آلی چه توالی چون ترک لما گوبینیت زگی جمعونا چون استاو که اندن برای زنگام سویدن نیتو اندت کلاکل یه نیتو اول اگرات یه اندان دا چو مسماماتی میگ با چو سیون یه ترک پریزدانت اردوگان یه نوردیک اگراتو لگ ترکیه گا بوتن کالسکیت ابکو درس یه سویدن نای فنلاند یه نیتو اول نت یا که اگراچو پارلمان دمائی قبل کزی قدمی گلسو سیون کادیسو مرچ آبو حالا و امریکاو چو گردی امنسٹرت یا کے لائی سکاہم بای فائست اتم اللہ شلم یہ بریڈیو کتا امر جمچنون سارے علون زینہ اچھنا زینہ اچھو زینہ استادم تو لکو یا چھو یہ بریڈیو بیت سب اچھنا آدم اچھو چھ مسگانا چھن درس اچھو یہ بریڈیو افشال سیتو چنالا چھنن سبسکرائب آلا درگا چھو سبسکرائب بمادگ بچہ ماری میں دول ملکتوں بمچانی ہے بریڈیو بیت سب نتکل آکلو با آکروت نگا بزالن اندو اترو ہلو یہ بریڈیو بیت سب اچھ پروگرام اچھا چھنن لائک بمادرگ شیر بمادرگ استیتو چھو بمستہ تابرون تاچھو نتگلچو با آکروت نتائی کالن با دگامی نام سگنالن تینائ